አሁን የምንገኘው በሸገር ከተማ በመናብቹ ክፍለ ከተማ ነው። እዚህ የተገኘነውም ከአንዲት ልበ ብርሃን ከሆነች ጥበበኛ ሴት ጋር ቆይታ ለማድረግ ነው። ተከተሉ። ደህና ዋላችሁ? እንዴት ዋላችሁ? ሰላም ዋልሽ? እንዴት ዋልሽ? በወጣትነት እድሜ ላይ የምትገኘው የሰላሌዋ ጉብል ሃና ኑሯን በኦሮሚያ ክልል ሸገር ከተማ ሱሉልታ በተለምዶ ጎጆ ሰፈር አድርጋለች። ገና የስድስት ዓመት ህፃን ሳለች ባጋጠማት የአይን ህመም ብርሃኗን የተነጠቀችው ሃና ፈጣሪ ባደላት ችሎታ በርካቶችን ያስደመመች ናት። በቀጭን ወስፌ አክርማን ከስንደዶ አዋህዳ አጀብ የሚያሰኙ የእጅ ስራ ውጤቶችን ድንቅ በሆነ ፍጥነት ስትሰፋ ላያት ማየት የተሳናት እንስት ናት ለማለት አይደፍርም። በጣም የሚደንቀው ደግሞ የተለያየ ቀለም ያለውን ስንደዶ በእጇ ዳብሳ መለየት መቻሏ ነው። ይኸው እንደሚታይ መሶብ እየሰራው ነው። ወደዚህ ስራ የገባሁት ደግሞ በቃ ሌላ ምርጫ ስለሌለኝ በዚህ እንዲተዳደር ብዬ ገባሁበት። ይኸው እየሰራው ነው። በዚህ ነው የተዳደረው። ገና በማለዳው ኑሮ ከወላጆቿ እንድትለይ ያስገደዳት ሃና እዚህ አንድ ክፍል ተከራይታ ትኖራለች። በቤት ውስጥ ስራም ቢሆን የማንንም እገዛ አትፈልግም። በቃ ሁሉንም ሰራለሁ። የሚያግጠኝ የለም። የሚያግጠኝ እንጀራ ብቻ ነው። እንጀራ ኤሌክትሪክ ስለሆነ እሱን ትንሽ ፈራለሁ። ክፍለ ሀገር ሆኜ ግን እጋግር ነበር። ወጥ እሰራለሁ፣ ልብስ አጥባለሁ፣ ቤቴን አጸዳለሁ። ወጥ እስከ ዶሮ ድረስ ሰራለሁ። ያስቸግረኝ የለም ማለት ነው። በራስ ጉልበትና ጥበብ የራስ ጌታ መሆን ይቻላል የምትለን ሃና ማየት የተሳናት አካል ጉዳተኛ መሆኗ ራሷን ከመቻል አላገዳትም። አሁን እኔ እንደዚህ አካል ጉዳተኛ ሆኜ ቁጭ ብዬ እስኪ የአንድ ወር ቤት ክራይ ክፈሉልኝ ብላቸው ሰው ማንም እሺ አይልም። ስለዚህ እኔ በራሴ ሰርቼ በሚቻለው በሚችለው አቅም ሰርቼ ቤት ክራይ እንከፍላለሁ። በቃ የሚበላውም ምግቤን አበስላለሁ፣ ቤቴን፣ ልብሴን ሁሉንም እሰራለሁ። ለቤት የሚሆኑ ማለት ነው። እና ይሄንን ራሴን ችዬ እሰራለሁ። ሰው ብዙ አላስቸግርም። ጎበዟ ሃና ከቤተሰብ እስከ ጎረቤት ተምሳሌት ናት። ከእሷ በብዙ ትምህርት አግኝተናለን ብለውናል። ቦታ ቢሰጣትና ከኮሚኒኬሽን ቢደረግላት ወጣ ብትሰራ ቤት ውስጥ በር ዘግታ ነው የምትሰራው እና ከሰው ጋር ብትገናኝ ሞር ትሰራለች ብዬ አስባለሁ። ከእሷ ደግሞ ያገኘሁትኝ የወሰድኩትኝ እንትን ብርታቷን ነው። ምክንያቱም ሌትም ቀንም አትልም። አለፍ ስለ ሃና ስላት እየሰራው ነው ትለኛለች። የተኛች ሁሉ ነው የሚመስለኝ እና ወጣ ብላ ብትሰራ ከሰው ጋር ግንኙነት ብታደርግ ጥሩ ነው። ድጋፍም ቢደረግላት ጥሩ ነው የሚል ሀሳብ አለኝ። በጣም ጠንካራ ልጅ ናት። ለብዙዎች ተምሳሌት የምትሆን ልጅ ናት። አይደለም ለአካል ጉዳተኛ ቀርቶ ለእኛም ተምሳሌት፣ በቃ ለእኔ ትልቅ ምሳሌ ናት። በጣም ጠንካራ ናት። ምንም አይነት ቻሌንጅ ማለፍ የምትችል ልጅ ናት። በብዙ ነገር ብቻ ለሌሎች ሰዎች ትምህርት የምትሆን ልጅ ናት። ያው ብዙ ቻሌንጆች አሉ ስትሰራ። ህመም አለ፣ የወገብ ህመም አለ፣ ቁጭ ብላ ነው የምትውለው፣ ኩላሊት ህመም አለ፣ በዛ ላይ አይኗንም ያማታል። በቂ ሕክምና ስላላገኘች በጊዜው ብዙ ቻሌንጆች አሉ። ግን እነዛን ተቋቁሞ እንግዲህ እየኖረች ነው፣ እየሰራች ነው። አናማ ማን ነንጋፈቱ ኦሆማ ፎጀቴ። አሁን እኔን ምንም ድጋፍ አትጠይቀኝም፣ በራሷ ነው የምትሰራው። ስፌት ትሰፋለች፣ የሚቀራት ነገር የለም። የሃናን ነገር መግለጽ ይከብደኛል። ብዙ አልተሰራበትም የምትለውን የስፌት ስራ ማስተዋወቅ ከራሷ አልፋ ለሌሎች መትረፍ ደግሞ የሃና የነገ ውጥኗ ነው።